የጀመሩት አገልግሎት መስጠት ከጀመረ 8 አመት ሆኖናል። ምን ሰጣቸው አገልግሎቶች ላዋቂ ለልጆችና ታዳጊዎች ያሰስመንትና ቴስቲንግ ወይም የምዘናና ግምገማ እና ስልጠናና ሪሰርቾች እንሰራለን። እንግዲህ ዛሬ በጤና ኬር ተጋባዥነት ተገኝተናል። የልህን የስነ ግምገማ ማማከር አገልግሎት ዛሬ እዚህ ትምህርት ቤት ውስጥ ስለሆነ የሚዘጋጀው ሜንሊ ፎከስ የምናደርገው የህፃናት የምግብ የምሳቃ አቆጣጠር ላይ በደንብ ትኩረት እናደርጋለን። ከሱ ጋር ነው ትምህርት ቤት ስለሆነ የሚገናኘው። አመጋገባቸው ለምሳሌ መክሰስ ሰዓት ላይ ምሳ ሰዓት ላይ የሚቋጠርላቸው ምግቦች ከባድ እንዳይሆን፣ በቀላሉ መፍጨት የሚችሉት በቀላሉ መበላሸት የማይችሉ ምግቦችን እንዲሁም ደግሞ ከኪሏቸው ጋር እና ከአእምሮ ንቃታቸው ጋር በተገናኘ ሊጠቅማቸው የሚችሉ ምግቦችን መስጠት እንዳለባቸው ለማብራራት ለመግለጽ ትንሽ ደግሞ ነገሮችን ቀላል ለማድረግ ለወላጆች ነው የተገኘ ነው። አብዛኛው የማህበረሰባችን አካል ወደ 48% ከ18 ዓመት በታች ነው። ይህ ማለት የነገ ወደፊት የሀገር ተረካቢዎቻችን ወጣቶች ናቸው ማለት ነው። እነዚህ ወጣቶች የሕክምናና የቅድመ ምርመራ አገልግሎት ላይ ያላቸው እውቀት ከፍ ማለት አለበት። ይሄ ደግሞ ሕፃናቱንም ተጨምሮ ወላጆችንም ያካተተ መሆን አለበት እና ሆስፒታላችንም እነዚህም የቅድመ ምርመራ ፓኬጆች አዘጋጅቶ ለወላጆችና ለሕፃናት አቅርቧል ማለት ነው። ይህ ማለት በህብረተሰባችን ውስጥ ያሉ በጣም ድብቅ የሆኑ ህመሞች አሉ። ቶሎ ካልተደረሰባቸው ወደፊት ከባድ ኮምፕሊኬሽን ሊያደርሱ የሚችሉ ማለት ነው። ከነዚህ ውስጥ ደግሞ የደም ግፊት፣ የስኳር እንዲሁም አንዳንድ የካንሰር ህመሞች አሉ። እነዚህን ቀድመን በቅድመ ምርመራ ማግኘት ከቻለን አንድ የሰው ህይወት እናተርፋለን፣ ሁለት ደግሞ በእነዚህ ህክምና ላይ ሊወጡ የሚችሉትን ትልቅ ወጪዎች መቅረፍ እንችላለን ማለት ነው። ወላጅ ራሱ ከልጅ ጋር እየሄደ የተለያዩ ሴንተሮች ጋር የጥርስ ህክምና ጋር እየገባ የቆዳ ህክምና የአይን ህክምና እየገባ መታከሙ ልጅ ራሱ ከወላጅ ጋር አብሮ ችግሩን ፋይንድ አውት እንዲያደርግ ከዶክተሮቹም ጋር የመወያየት እድሉም ይፈጥርለታል። በጣም ጥሩ ነው ይሄ። ሁለተኛ ነገር ልጆቹ ራሳቸው ሐኪም የሚያስፈራ እንዳልሆነ ይሄ በሆስፒታል ውስጥ የምናየው ሆስፒታል የሚመስል ነገር ስላልሆነ በየክፍላቸው ስለሆነ ሐኪሞቹ የገቡት የሚያስፈራ ነገር ባልሆነ መንገድ መመርመር እንደሚቻል ያውቃሉ። ሌላ ጊዜ ፓኒክ ሲያደርጉ ሲያለቅሱ የነበሩ ለሐኪም እምቢ ያሉ ልጆች አሁን በነፃነት ይታከማሉ። ወላጆችም ቅድመ ጥንቃቄውን በብዙ ከዶክተሮች ምክር ይሰማሉ። ልጆቹም አብረው ስለሚሰሙ አየህ እንዲህ ተብሏል፣ ተው አየህ ይሄንን አትብላ ስልህ እያሉ ለመወያየት እድሉን ይሰጣቸዋል። አዎ ልጆቻችን ከልጅነታቸው ጀምረው ስለ ጤና እንዲያውቁ ያደርጋቸዋል እና እሱ በጣም ጥሩ ነው። ከዛ ደግሞ ሚናቸውንም እንዲለዩ ያደርጋቸዋል። ብዙ ጊዜ ልጆች የጤና ባለሙያ መሆን ይፈልጋሉ እና ይህንን ደግሞ በትምህርት ቤት መሆኑ ውስጣቸው ያለውንም ነገር እንዲያበረታታ ያደርጋል፣ ከጤናቸውም ባለፈ ማለት ነው። የእኛ ሆስፒታል ከተለያዩ ድርጅቶች ላይ ጋር የቅድመ ምርመራ ሕክምና ይሰጣል። እነዚህ ውስጥ ደግሞ ከአንዳንድ ትምህርት ቤቶች ጋር እንደ ከተማሪ ኬር ካለ ኦርጋናይዜሽን ጋር በመተባበር ደግሞ እንደዚህ በየትምህርት ቤቱ እየሄድን ለህፃናትና ለወላጆች የቅድመ ምርመራ እናካሄዳለን ማለት ነው። አሁን ከአመጋገባቸው ላይ እንዴት ልጆቻችንን መመገብ እንዳለብን ያው በተለምዶ ነው ብዙ ነገር የምናደርገው፣ ግን አሁን በእውቀት ልጆቻችን እንዴት መመገብ እንዳለብን ራሳችንንም እንዴት በምግብ ጤናችንን መጠበቅ እንዳለብን እየተማርን ያለ ነው። ይህ ትልቅ ነገር ነው። ትምህርት ቤቱ ማዘጋጀቱ በጣም ደስተኛ ነን። እንግዲህ በቀጥታም ሆነ በተዘዋዋሪ የምንመገበው ምግብ የአእምሮ እድገት ላይ ነው ትልቅ አስተዋጽኦ የሚያደርገው። ከዛ ውጭ ደግሞ የንቃት ነገሩን የመከታተል ብቃት ላይ ለምሳሌ እንቅልፍ ማለት በቀላል ለማየት ከአቅማቸው በላይ ልጆቹ ጠግበው ክላስ ሲገቡ አስተማሪ የሚለውን ነገር ከመከታተል አንጻር ጀምሮ እስከሚነገራቸውን ነገር ተቀብሎ አናላይዝ የማድረግ ወይም ወደ ኢንፎርሜሽን ቀይሮ ወደ መጠቀም ጋር እስከሚደርስ ድረስ ምግብ ትልቅ አስተዋጽኦ ይወጣል። ከዛ ጋር በተገናኘ እንግዲህ የአእምሮ እድገትን ሊረዱ የሚችሉ ምግቦችን እነዚህ ብለን እንድንነግራቸው እንዲሁም ደግሞ የማይሆኑ ምግቦችን እነዚህን አስወግዱ ብለን ለማለት ነው። ለወላጆች ለራሳቸውም እንዲሁም ደግሞ ለልጆቻቸው የሕክምና ወይም የቅድመ ምርመራ ባህልን ማዳበር አለባቸው ማለት ነው። ሌላኛው ደግሞ
ከህክምና ከመድረስ በፊት ብዙ የሚደረጉ ነገሮች አሉ። ይሄ የአኗኗር ዘይቤያቸው ላይ ኤክሰርሳይዝ ማድረግ እንደውም ደግሞ የአመጋገብ ሁኔታቸው ላይ በመለወጥ ብዙ የበሽታዎችን መከላከል ይቻላል። ስለዚህ እነዚህን በማድረግ ሆስፒታል ከመምጣት መቆጠብ ይችላሉ ማለት ነው። ትምህርት አቀባበል ላይ የሚጠቅማቸው በዋናነት ይሄ ፕራክቲካል ለርነርነታቸው በእጅ የሚጨበጥ ነገር ይዘው ማስተማራቸው ትምህርት ላይ የተመቸ የትምህርት አትሞስፌር ይፈጥርላቸዋል። ሶ በቃል ከመናወራው ይልቅ በእጅ እየተነካ መመርመሪያውን እየነኩት መሆኑ የትምህርት አቀባበላቸውም እየሰፋ ይመጣል፣ ደስተኛም ይሆናሉ። ያንንም የፈሩትን ትምህርት እየወደዱት ለካ እችላለሁ እያሉ ይመጣሉ። ተቀባቸዋል። እንደው ስናድግ እንግዲህ ልጆች ስናድግ አካላችን ብቻ አይደለም የሚያድገው አስተሳሰባችን የማገናዘብ አቅማችን የማብሰልሰል አቅማችን ያድጋል። የስሜት ብልህነታችን ስሜታችን መንገልጽበት መንገድ ያድጋል። የማህበራዊ ክህሎቶቻችን ያድጋሉ። ከዛ በተጨማሪ ደግሞ ከአካባቢው ጋር ያለን ቁርኝት ጋር ያለው አካሄድ መሰረታዊ እድሜ ነው። ስለዚህም መስራት ያለብን የሚገባንን ለልጆቻችን የምንሰጠው በእነዚህ ወቅቶች ስለሆነ የለዚህ አትኩሮት ሰጥተን ይሄንን ግንዛቤ ለመስጠት በዚህ ፕሮግራም ላይ ተገኝተን እየተሳተፈን እንገኛለን። እውነት ለመናገር ወላጆች ሁሉ ጊዜ ወላጅ ለልጁ ያቻለው ነገር ማድረግ ነው የሚፈልገው። ትንሽ ከግንዛቤ እጥረት ምክንያት አንዳንድ ማያስፈልጉ ምግቦችን ወይ በመጠናቸው ከፍ አድርጎ ወይ ደግሞ ከስራ ጋር ቢዚ ከመሆን ጋር በተገናኘ እንደ ጃንክ ፉዶች እነዚህ ፒዛ፣ በርገር የመሳሰሉትን ማቅረብ የተለመደ ነገር ነው። ስለዚህ ከሱ ጋር በተገናኘ ትንሽ ዝቅተኛ ነው ብዬ አስባለሁ የወላጆች። ከፍላጎት ጋር ግን በተገናኘ ብጠይቀኝ ጥሩ ፍላጎት አላቸው ይሄን ነገር ተገንዝበው ለመቀየር። ለዛ ነው እንደነዚህ አይነት ፕሮግራሞች ለወላጆች ጠቃሚ ናቸው። እንደምታዩም ደግሞ ብዙ ወላጆች ተገኝተዋል። የስራ ቀን ነው ዛሬ፣ ግን ስራዬ ብለው ወላጆች ስለዚህ ጉዳይ በጣም ትኩረት መስጠታቸውን የምናይበት እና የመጡበት ሂደት ነው ያለው። ስለዚህ ተማሪ ኬሮች በጣም በርቱ፣ በዚሁ ቀጥሉ ነው የምንለው እና አጠቃላይ ሂደቱም አሪፍ ነው። ተማሪ ኬር ጋር ከኮቪድ ጀምረን አብረን ሰርተናል። አሁን ወደ አራተኛ አመታችን ማለት ነው። ተማሪ ኬር ከኛ ጋር በሚሰራበት ጊዜ ምንድነው ያደረገው? እነዚህ የህክምናን ሰዎች እያመጣ የጤና ምርመራ ከማድረግ ጀምሮ እስከ ምንድነው አዌርነስ መፍጠር፣ ይሄ ሰዎች ችግሩን እንዲያውቁት። አሁን ለምሳሌ ኒውትሪሽኒስቷ ትመጣና ሰው በልቶ ከመታመሙ በፊት በልቶ መገንባት ብቻ አይደለም በልቶ መፍረስም እንዳለ ቀድማ ትነግረናለች። ሶ ከተማሪ ኬር ጋር ይሄንን በማድረጋችን አንደኛ በዋናነት በየቀኑ ዶክተር መድበውልን ልጆቹ ሲታከሙ ይውላሉ። ለምሳሌ አደጋ ቢደርስባቸው እግራቸው እጃቸው ቢሰበር አጥንት ስንጥቅ ቢኖረው አንገምትም ወይም ሮጠን ከመውሰዳችን በፊት ሙሉ ዶክተር የሆኑ ሰዎችን ስለሚያስቀምጡልን ባለሙያ ስለሚያስቀምጡልን እነሱ ክሊር ፒክቸር ይሰጡናል። ከዛ ነው ወደ ህክምና የምንወስዳቸው። በጣም ጠቅሞናል። በሽታ በመከላከል ረገድ ደግሞ እያንዳንዱን ክፍላችንን ገብተው ጉንፋን ከጀመረው ስንት ልጅ ጀመረው ዳታ ይወስዳሉ። ሶ ይሄ ክፍል በኮቪድ ጊዜ በተለይ ይሄ ክፍል ይዘጋ የሚለውን ውሳኔ ያደረጉልን የነበሩ እነሱ ናቸው። አሁን ደግሞ ይበልጥ ጉንፋን እየተስፋፋ ነው፣ እንደዚህ አይነት በሽታ ከዚህ ክፍል ወደዚህ ክፍል እየመጣ ነው የሚለውን አናሊሲስ ይሰጡናል። ይህንንም ለወላጅ ኮሚኒኬት አድርገናልም እናደርጋለን። ያው እገዛው ትልቅ ነው፣ ምክንያቱም ልጆች ጤናቸው ላይ ሰሩ ማለት ሁሉም ነገር ሁሉም አክቲቪቲ ላይ አክቲቭ ይሆናሉ ማለት ነው። ሶ መጀመሪያ ከምንም በላይ ጤና ነው እና እኛ ሀገር ደግሞ እንደምታውቀው ሰው ካልታመመ አይሄድም። በጣም ቀን በቃ በጣም ታሞ ነው የጤና ባለሙያን እገዛ ፈልጎ ሆስፒታል የሚሄደው እና እኛ ሀገር ላይ ይሄ ነገር ስላልተለመደ ማህበረሰቡ ላይ እንዲህ ለመስራት ያሰብናል። እንግዲህ ምን እያደረግ ነው? እኛ በተለይ ልዩ ድጋፍ ከሚፈልጉ ልጆች ጋር እየሰራ እንገኛለን ለረጅም ዓመታት እና የሶስቱ ቤተሰብ የትምህርት ተቋማት እና ልክ እንዳብሮት የመሰሉ ተቋማት ሶስቱም አንድ ላይ መስራት ከቻሉ ነው ለውጦች መምጣት የሚቻለው ልጆቹ ላይ። ለምሳሌ የማሰብ ማብሰልሰል ማገናዘብ አቅም ላይ ብናይ ሂሳብ አይገባውም ሳይሆን ነው ዲስካልኩሊያ የሚባል እክል አለ፣ እሱን እንዴት እንፍታው። የጽሁፍ ችግር ባና ቦን የመለየት ችግር ቢኖሩ እነሱን መለየት የሚቻለው ባለሙያው ነው። እሱ ከለየ በኋላ
ቤተሰብ ይሄንን ሊያረግ ይችላል። ትምርት ቤቶች ደግሞ የማሰብ ማብሰልሰል አቀማቸውን ትምርት መሰረታዊ የቀለም ትምርቱን በዚህ መንገድ እንሰጣለን የሚለው ሶስቱ ሲዋሃዱ ትልቅ ለውጥ ለሀገር የሚበቃ ለትውልድ የተሻለ ነገሮችን ያገለግላል የሚል አመኔታ አለ። እሺ ሶ እኛ ምን ሰጠው ከህፃናት ጋር በተገናኘ ምግብ አልበላ የሚሉ ህፃናትን የመጀመሪያ ጊዜ ምግብ ኢንትሮዲዩስ ሲደረግ ወይም 6 ወር በኋላ መጀመሪያ ምግቦችን ስናስተዋውቃቸው እንዴት ማስተዋወቅ እንዳለብን፣ ከኦቲስቲክ ጋር በተገናኘ ኦቲስቲክ የሆኑ ህፃናቶችን አመጋገባቸውን ማስተካከል፣ ነፍሰ ጡር እናቶችን የነፍሰ ጡር ጊዜያቸው ጋር ያለውን አመጋገብ ማስተካከል። ምክንያቱም የሚጀምረው ከጽንስ ጊዜ ጀምሮ እስከሚወለዱ ከተወለዱ በኋላ እስከ 2 ዓመት ስለሆነ እሱ ጋር በተገናኘ አመጋገብ ማስተካከል፣ የኑሮ ዘይቤ ለውጦችን አጥብቀን እንሰራለን። ከዛ ውጪ ግን ሰዎች ክብደታቸውን ለመቀነስ ወይም ደግሞ ለመጨመር ሲያስቡ የኑሮ ዘይቤያቸውን ማስተካከል ሲፈልጉ ከዛ ጋር በተገናኘ ደግሞ የአመጋገብና የኑሮ ዘይቤ ለውጥ ምክሮችን እንዲሁም ምግቦችን እናስተካክልላቸዋለን ማለት ነው። የጤና ጉዳይ ደግሞ ለምሳሌ ይሄ ኮሌስትሮል፣ ደም ግፊት፣ ስኳር የመሳሰሉ ችግሮች ሲኖሩ ብዙ ጊዜ በአመጋገባቸው እንዲያስተካክሉ ነው የሚነገረው። ስለዚህ እሱን እናስተካክላለን ማለት ነው። እንግዲህ እድገት ስንል አካላዊ እድገት ብቻ አይደለም ብለን አልቀደም። ስለዚህ አሁን ለምሳሌ የበዓል ወቅቶች ካየ ልጁ ከበጉ ጋር በጣም ይላመዳል። ከዛ በኋላ ነገ ታረደ ሲባል ያለቅሳል። ስለዚህ ምን ያህል ከውጭ የምንሰማቸው መረጃዎች ልጆቹ ላይ ተጽዕኖ እያሳደረ እንደሆነ ማወቅ የምንችለው እንደዚህ ግንዛቤዎችን ማስተላለፍ በሚቻልበት ወቅት ነው። እንዳነሳውም የስነ ልቦና እድገቶቹ እንደየእድሜ ደረጃቸው የምንጠብቀው የተለያየ ነው። ለስሜታቸው የተለየ ነው፣ ለማሰባቸው የተለየ ነው፣ ማህበራዊ ክህሎት ላይ የተለየ ነው እና እነዚህን የበለጠ ባወቁ ቁጥር በእድሜ ልካቸው ምን ምን እንጠብቃለን የሚለውን ባወቁ ቁጥር የጎደላቸውን እዛ ጋር እየሞላን ያስተካከልን መሄድ ይቻላል የሚል አመኔታ አለ። ጤናማ ልጅ ፈጠርም ማለት ጤናማ ትውልድ ፈጠርም ማለት ነው። ፋሚሊ ላይ ደግሞ ያሰብነው አሁን ሌላ የተለያዩ ኮሚኒቲዎች አሉ። ትምህርት ቤት ላይ እኛ መስራት ያሰብነው ኮሚኒቲ ሌቭል ላይ እነዚህን ድርጅቶች ወደ 10 ድርጅቶች አሉ እንዳልኩ የተለያዩ የጤና ቼክ አፖች ይዘው ነው የመጡት። እነዚህን ቼክ አፖች አደረጉ ሲያደርጉ አዩ ማለት ብዙ ጊዜ እንደምታስበው ዶክተር ይፈራል ወይ ደግሞ መርፌ ይፈራሉ እነዚህ ልጆች እና አንኮንቬንሽናል በሆነ መልኩ ወይም ደግሞ በተለየ መልኩ ይህንን ያዘጋጀ ነው። ቸው ከመታመማቸው በፊት ምን አይነት ጥንቃቄ ማድረግ እንዳለባቸው እናሳውቃቸዋለን። አሁን ለምሳሌ ስለ ጥርስ እናወራቸዋለን። በዩኒት በትምህርት ደረጃ ነርሰሪ የሚማሩታል፣ ኬጂም ፕሬፕም የሚማሩታል። ግን ብዙ ጊዜ የማናስበው ምንድን ነው እንደዚህ ሕክምና ሰው መጥቶ ጥርሳቸው ሲታይ ጥርሳቸው ይሄ ችግር አለበት ሲባል ከዛ በኋላ ደግሞ ምክር ኒውትሪሽን የምትመክረዋ ደግሞ እንደዚህ አይነት ምግብ አትብሉ ስትላቸው ከኛ ይልቅ እጅ ከፍንጅ ተቀባይነት ያለው የእነሱ ይሆናልና ያጠናክራል። አሁን ይህን ፕሮግራም ያዘጋጀ ነው ቼክ አፕ ካልቸር እንዲለምዱ በማሰብ ነው። ያው ይህንን ነገር ስኩል ላይ ያዘጋጀንበት ምክንያት ፋሚሊ ማለት ያው ልጆች እናትና አባታቸውን እያዩ ነው የሚያድጉት፣ ምሳሌም ናቸው። እነሱ ላይ ከሰራን አንድ ላይ እየዞሩ ፋን እያደረጉ እየዞሩ ቼክ አፕ ካልቸር አዩ ማለት ወደፊት እነሱ ስለ ራሳቸው ጤና የሚጠነቁና ጤናማ ትውልድን መፍጠር እንችላለን ብለን ስላመንን ነው ኦን ዘ ኮሚኒቲ ሌቭል ወርደን በአንድ ጣሪያ ስር የተለያዩ የአይን፣ የጥርስ ከእንደገና ጄኔራል ቼክ አፕ፣ ስለ አመጋገብ፣ ስለ ስነ አእምሮ ጤና ሄልዝ ኢንፎርሜሽን የሚወስዱበትን አስበን ያዘጋጀ ነው ማለት ነው። ይሄ ነው እንግዲህ የመጀመሪያው ደረጃ ነገርዮ እንደሚያስፈልግ ማወቅ ነው እና ያለውን ተጽዕኖዎች ወይም የሚያሳድሩትን ነገሮች መለየት መቻል ነው። ከዛ እሱን ካወቅን ቀጥሎ ምን እናድርግ ወደሚለው እንሄዳለን። ስለዚህ ለማወቅ ደረጃ ይህ እጅግ አስፈላጊ ነው። ሁሉም አካላቶች፣ ትምህርት ቤቶች፣ የጤና ተቋማቶች፣ የሚዲያ ተቋማቶች፣ ሁሉም የሚመለከታቸው አካላቶች ግንዛቤ ላይ እጅግ መስራት አለባቸው ማለት ነው። ሁለተኛ ለየት የሚያደርገው ደግሞ ሁሉም ሰብሰብ ማለት መቻሉ ነው። የስነ ልቦና ባለሙያው አለ። ከዛ ለምሳሌ ንግግር መዘግየት አለ ብንል የአይን ባለሙያው ደግሞ እዚሁ ጋር አይናቸው ለሚፈጥረው ተጽዕኖ በአንድ ቦታ ሁሉንም መረጃ ማግኘት መቻላቸው ትልቅ ጠቀሜታ አለው። ለቀጣይ ትውልድም
የተሻለ ቦታ እንድንፈጥር ያገለግላል ብዬ አምናለሁ። ተቀባይነት ጥሩ ነው። አንደኛ በነርስ ሌቭል ያለ ሰው ዓለም አስቀመጣችን በደንብ ውቀት ያለው ሐኪም ማስቀመጣችን ለወላጆች ልባቸው ያርፋል። አንዳንድ ቀን ጠርተን እንደዚህ እንደዚህ አይነት ምልክቶች አይተናል እንደዚህ እንድንጠነቀቅ ብለን ነው ስንላቸው ይገርማቸዋል። አንድ ወላጅ እንደውም ከኛ ማዘዣ የተጻፈለትን ይዞ ሄዶ ሌላ ቦታ በጣም ዲቴይልድ የሆነ ነገር ነው ዶክተሯ የጻፈችውና በጣም ደስ ብሎኛል የት ሆስፒታል ነው ሲለው አይ ትምርት ቤት ነው አለውና በጣም ገረመው። እንደዚህ አይነት ዲቴይል የሆኑ ችግሮችን አናላይዝ ያደረግን ወደ መፍትሄ መምጣታችን ብዙ ነው ተቀምጣቸው። እመመክረው ሌሎች ትምርት ቤቶችም እንደዚህ ህክምና ጣቢያዎችን ያናገሩ የህክምና ሰዎችን ያናገሩ በትምርት ቤት ውስጥ ልጆቹ የእየነኩት በማያስፈራ ሁኔታ ነጭ ጋዋንም ቢለብሱ እንኳን በክፍሎቻቸው ውስጥ ለተቀመጡ ሳይፈሩት መታከምን ምክርን ሳይታመሙ ሳይታከሙ በፊት ደግሞ ምክርን መስጠት ይችላሉና ትልቅ እድል ነው ብዬ አስባለሁ። ወደ ሁለተኛው ካርኒቫል ለኛውን ያዘጋጀነው ሶ ሁለተኛው ካርኒቫል ላይ ብቻ አናቆም ሌሎች ትምህርት ቤቶች ላይ እንሄዳለን። ምገባ እንደተባለው ሁላ እኛም በጤናው ዘርፍ ሁሉም ትምህርት ቤቶች ላይ ይሄንን ለማዘጋጀት አላማ አለን ማለት ነው። ሁሉ ጊዜ የልጆች ጤና ቀድም እንዳነሳ ነው አመጋገባቸው የሚጫወቱት ጨዋታ ላይ የሚከታተሉት ትምህርት ላይ ዲፔንድ ያደርጋል። ግን ሁሉም ትኩረት የሚሰጠው የሚጫወቱት ጨዋታዎችና የሚሰሩት ነው። ምግቦቹ ይሰጣቸዋል ግን ሆድ ከመሙላት ጋር ብቻ ነው ብዙ ሰዎች የሚያገናኙትና ሆድ ከመሙላትም ውጪ የሰውነት ግንባታቸው ላይ የአይምሮ ግንባታቸው ላይ ጤናቸው ላይ በጣም ትልቅ አስተዋጽኦ ስላለው ባለሙያዎችም ስላለን እባካችሁ እንደዚህ አይነት አገልግሎቶች ለመጠቀም ሞክሩ። ትምርት ቤቶች ደግሞ እንደዚህ መተው ወላጆችን ኢጁኬት እናድርግ ይባላል ማለት ኢንፎርሜሽን እንስጥላችሁ ይባላል። ስለዚህ ፈላጎት ቢያሳዩ ወይም ኢንቫይት ያርጉ ወይ ቢጋብዙን የተሻለ ለውጥ እናመጣለን ብዬ አስባለሁ። እንግዲህ አሁን ጥሩ ለውጦች እየመጡ ነው። በተለይ ልዩ ድጋፍ የሚፈልጉ ልጆችን አካታችነቱን የትምርት የኢትዮጵያ ትምርት ስርዓትም እንደሚደግፈው ልዩ ድጋፎችን ትምርት ቤቶች መቀበል መቻል አለባቸው። አንደኛ ሁለተኛ እንደ ማህበረሰብ ደግሞ የነዛ ልዩ ድጋፎችን የመደገፍ በኋላ ላይ አድገውም ስራ እንዲያገኙ ማድረግ አካታችነት ለሁሉም የሚለው ነገሮች ሁሉንም አቻችሎ የሚያኖር አካባቢ መፍጠር እንችላለን አብረን እንስራ የሚል መልእክት አለኝ። አመሰግናለሁ። ወላጆች ያው በሚዘጋጁ ፕሮግራሞች ላይ መሳተፍ አለብን። ሌላው ነገር ደግሞ ሌላ ትምህርት ቤቶችም ይሄንን ተለምዶ ወስደው ቢያደርጉ ለራሳቸውም ለልጆቻቸውም ጥሩ ጥቅም አለው ብዬ አስባለሁ። ስለተጠቀምኩኝ ቴንክ ዩ።